ሰላም ዛሬ ደግሞ ቃል በገባውላችሁ መሰረት አዲስ ቪዲዮ ይዤላችሁ ቀርብ ያለው የቪዲዮ ሳምንት ካየናቸው SQ 11 ካሜራ ላይ ድብቁ ካሜራ የተቀረጹ ቪዲዮዎችን ይዤላችሁ ቀርብ ያለው ተከታተሉኝ አመሰግናለሁ ሰላም ሰላም ቻኪ ነኝ ቃል በገባውላችሁ መሰረት ዛሬ SQ 11 ካሜራ የቀረጸው ምስሎች ይዤላችሁ ቀርብ ያለው ተከታተሉኝ እንደምትመለከቱት በተሻለ የምስልና የድምጽ ጥራት ቀርጾ ያስቀምጣለሁ ስለ ካሜራው ዝርዝር መረጃ ከፈለጋችሁ ከዚህ በፊት የሰራሁት ቪዲዮ ለማየት ከላይ ያለውን ሊንክ ይጫኑ ይህም ንብረቶን ከስርቆትና ከሌሎች አደጋዎች መጠበቅ ያስችላል በተጨማሪ በአካባቢው ላይ ያሉትን እንቅስቃሴዎች በሙሉ በእይታ ውስጥ እንዲሆን ያደርጋል። ለምሳሌ እንደምትመለከቱት ይህ የመኪና አደጋ ሲፈጠር ማየት ያስችላል። ሌላው እርሶ የፈለጉትን መረጃ ሆነ ማስረጃ ቀርጸው ስለሚያስቀምጡ ያለ ስጋት ስራውን መስራት ይችላሉ። ከካሜራውም ጥቅም አንጻር ዋጋው በጣም ተመጣጣኝ ነው። ስለምትመለከቱኝ አመሰግናለሁ በሌሎች ቪዲዮ ሌሎች ተጨማሪ ካሜራዎችንና ሌሎች ቴክኖሎጂ ነክ ነገሮችን ይዤላችሁ እስክቀርብ በዚህ እንሰነባበታለን ማወቅ የምትፈልጉትን ነገሮች ካላችሁ ጻፉልኝ ይዤላችሁ ቀርባለሁ አመሰግናለሁ